ሚቲንጋችን ኦንላይን ለርኒንግ ምንድነው ስኩል ክሎዥሮች ሎስ ኦፍ ጆብስ ዶሜስቲክ ቫዮለንስ እና የተመሳሰሉ እነሱን ብቻም ሳይሆን ኢኮኖሚካሊ በጣም ሪሌትድ ሆኖ እንደምናየው በጣም ብዙ ፋክተሮችን አፌክት አድርጓል እና ይሄን በማድረጉ ምክንያት ያው በጣም ብዙ ሰው ማለት ነው ኦልተርኔቲቭ ሚንስ እየፈለገ ነበረ ኦልተርኔቲቭ ሚንስ ደግሞ አንደኛው የመጣልን ምንድነው ኦንላይን ፕላትፎርሞች ናቸው ያውን ራሱ ሚቲንግ የምናደርገው በዙም ነውና ከረንትሊ ላይክ ብዙ ጊዜ እንደ ባህሉም ራሱ ተቀይሯል ዙም ኤንድ ሃይብሪድ ሚቲንጎች ራሱ እየበዙ መጥተዋል እንደ ኦፖርቹኒቲም የተፈጠረው አንደኛው ነገር ምንድነው ኦንላይን ለርኒንግ ይሄ ኢኮመርስ እና ኦንላይን ፍሪላንሲንግ አይነት ስራዎች እንደገና ተከፍተውልናልና አሁን እዚህም የተገናኘ ነው የዚህም ዌቢናር ዋና ዓላማው እንዴት ነው ካፒታላይዝ የምናደርገው እነዚህና ለያንግ ፒፕል ኤምፕሎይመንት ኦፖርቹኒቲ እንዴት ነው የምንፈጥረው ነው ዛሬ ላይክ ሁለት ፓነሊስቶችን አለን ቲንክ ራሳቸውን ቢያስተዋውቁልን በጣም ደስ ይለኛል እኔ ልጀምር ኦኬ ስሜ ንፍታኔም ፍቅሬ ይባላል ስታርታፕ አለኝ ስኪል ኢምፓወርመንት የሚባል የምሰራበት ዘርፍ እንደ ሪቴንሽን ኤምፕሎይመንት ኤጀንሲ ኤሪያ ላይ ነው ግን ሌላ ባክግራውንዶች አሉኝ I don't want to take too much time ግን በዚህ ኤሪያ ላይ ኢኮመርስ ላይ እሰራለሁ ዲጂታል ማርኬቲንግ ላይም ካምፓኒ ነበረኝ ጊግ ኢኮኖሚ ላይም ሪሰርች አደርጋለሁ ስለዚህ አሁን የዚህ ሚቲንግ ላይ ኮንትሪቢዩት እድል በመስጠቴ ደስ ይለኛል and on top of that ደግሞ እዚህ ላይ ኮንትሪቢዩት ሳደርግ ፕራክቲካል የሆኑ ነገሮች ለወጣቱም ለፖሊሲ ሜከሮችም ብዬም ማስባቸው አይዲያዎችን ማጋራት ፈልጋለሁ እና ይሄ አፖርቹኒቲ ስለተሰጠኝ አመሰግናለሁ ያ በጣም እናመሰግናለን ፓዚዮን ኦኬ እንደምን አደራችሁ ፓዚዮን ቸርነት ባላለው የኦርቢት ሄልዝ የሚባል ዲጂታል ሄልዝ ቴክኖሎጂ ካምፓኒ አለኝ ከዛ ባሻገር recently Orbit Innovation Hub mainly digital solutions ላይ የሚሰሩ ስታርታፖችን ኢንኩቤት እና አክሰለሬት ማድረግ ፕሮግራም ላውንች አድርገናል እንግዲህ ምንድነው ይሄ በሄልዝ ሴክተሩ ላይ the last 5 years ያየነው ትልቅ ፕሮግረስ ኮቪድ ከመምጣቱም በፊት ዲጂታል ቴክኖሎጂ ኢኮኖሚ ኢኔብለር ነው ሄልዝም ሆነ ሌላውም ኤሪያ ላይ የሚሰጡትን ሰርቪሶች ኳሊቲ እንዲኖራቸው ያደርጋል እና ሌላው ነገር ደግሞ ኮንቲኒቲ እንዲኖረው ያደርጋል እና ትልቁ ያለው የሰርቪስ ዲሊቨሪ ጋፕን ማጥበብ ይችላል ኢንፋክት ዲጂታል ሰርቪስስ አሁን ከግሎባል ቢዝነስ ኮሚኒቲ ጋር ሊንክድ እንድናደርግ አስችሎናል and I'm really excited እዚህ ስለተጋበዝኩ thank you በጣም እናመሰግናለን like as a panel discussion እንደመሆኑ we have like prepared a couple of questions ከነሱ እንነሳና ከዛ በኋላ ፓናሊስቶችና ፓናል ፓርቲሲፓንትስ ደግሞ ያላቸውን ጥያቄዎች ምን መልስ ይሆናል our program እንደዛ ነው እንግዲህ የመጀመሪያው ጥያቄ like ከፓዚዮን ጀመርና maybe what do you think digital platform ለyoung people ጠቃሚ ናቸው ማለት የምትሉት እንዴት ነው ማለት እንዴት ነው ለያንግ ፒፕል ጠቃሚ የሚሆኑትና የሞር ዲቴል ብታሰዱን በጣም ደስ ይላል ኦኬ sorry let me tell you so digital platform ለያንግ ፒፕል ጠቃሚ ነው ወይ obviously በተለይም the last 10-15 years የተወለዱ ልጆች we call them native digital language speakers ናቸው ነው የሚባሉ globally cell phones ዘመን የተወለዱት and then an average እያንዳንዱ ሞባይል ፎን ተጠቃሚ ከ4 ሰዓት እስከ 8 ሰዓት ያጠፋል ነው የሚባለው ስልኩ ላይ ቴክስት በማድረግም ሊሆን ይችላል going on social media interacting conversing and then with a business ደግሞ የገቡ ትራንዛክት በማድረግ so ይሄ በእጃችን ላይ ያለ ጋጀት ብቻ ሳይሆን the whole global world ወይ ግሎባል ኢኮኖሚ ጋር ፕላግድ ሆነናል one way or another በተጠቀምን ቁጥር ለምሳሌ ሰርች ባደረግን ቁጥር Google provides service at the same time we also help them make money so we are a part of this global digital generation so
ወጣቶች ይሄንን እንግዲህ ቱል ወይም ሪሶርስ ቻነል ማድረግ ከቻሉ they'll benefit አለበለዚያ ደግሞ እንደዚሁ ታይም ዌስተር የሚባሉም አሉ some people make money but most people still use the gadgets or the digital platform just for fun TikTok YouTube or what have you but hey it's a matter of utilizing them the more accessing what's available at hand not ጥቅሙ ከዛ አንፃር ነው when we use it ነው ጥቅም የሚኖረው but if you don't use it it's like ኪስ ውስጥ ገንዘብ ኖሮ ግን perhaps ስትሞት that's just I feel like that's just exactly what it is ስራ የሌለው ሰው በአሁኑ ሰዓት ስራ ላለመኖሩ ምንም ምክንያት ሊኖረው ይችላል ብዬ አላምንም ምክንያቱም everything you need is at your hand to create jobs to be a part of this global economy now my reflection is that everyone have access to the global economy and in the global world through these digital platforms. Thank you very much. ነፍታለም እዚህ ላይ አድ የምታደርገው ነገር ካለ mute. Okay. And the refresh አደርገዋለሁ question. All right. So why do you think digital platforms are important for young people? Okay. አንደኛ ነገር ያው first of all Python nice to see you again. Yeah, same here thank you. I didn't say hi before. Yeah. Digital platforms are very important ለወጣቶች Python እንዳለው አሁን ግን እኔ ትንሽ አዶን ማረገው ብዙ አድ ማረገው ስለሌለ Python already address ስላደረገው digital platform within the scope of our technology ላይ ነው አይደለም ፎከስ የምናደርገው ግን አንድ ነገር መሰረታዊ ነገር መገንዘብ ያለብን ቴክኖሎጂ በራሱ ጆብ ክሪኤሽን ሊፈጥር አይችልም ቴክኖሎጂ ምንድነው የሚያደርገው ኤፊሺየንሲው ነው ሊጨምረው ስለዚህ ለምሳሌ ወደ በኋላ ላይ እንገባበታለን ለምሳሌ ኤኒ ጆብ ሴክተር ላይ ሲፈጠር I don't like what ቃላቱ ራሱ ፈጠራ አይመቸኝም so ማርኬቱ ነው ዲማንዱ ክሬት ያደርግና anyway ግን ስታብሊሽ ሲሆን any type of business structure ሲደረግ business model ራሱን ችሎ መሰራት አለበት ከዛ በኋላ ነው ቴክኖሎጂው የዛን ቢዝነስ እንዴት አድርጌ ነው ኤፊሺየንት ማድረገው እንዴት አድርጌ so just to point that out digitally እንዳለው one of the main advantage ለአፍሪካ ያለው leapfrog effect ማድረግ እንችላለን in technology ስለዚህ እንደ ድሮ እንደ western አገሮች we don't have to go through all the process አሁኑኑ ጀምረ ነው እነሱ ያሉበት ጋር መድረስ ይችላለን ዲጂታሊ ደግሞ ጥሩ ለአፍሪካ የሚያደርገው ሞባይል Python እንዳለው ሞባይል ፎን ቴክኖሎጂ በእጃችን ላይ በመግባቱ ሃንድሴት ላይ ብዙ ነገሮች ኢኮመርስ ኤጁኬሽን በኋላ ላይ የምናወራው በቀላሉ እንድናገኝ ማድረግ ችሏል so yeah I'll stop. Thank you very much በጣም ጥሩ ፖይንቶች ናቸው ያነሳችሁት so our next question is ያው ከዚህ ጋርም ተያያዥነት አለውና ይሄ ቴክ ፒፕል for example like ልክ እንደናንተ ኢንተርፕረነር ሆነው በኤኒ ሚንስ ማለት ነው ቴክ ወርልድ ውስጥ የሚሰሩ ሰዎች ብዙ ጊዜ ስፔሻሊ in our country context ማለት ነው ፌስ የሚያደርጉት ቻሌንጅ ምንድነው ፊልዱን አድቫንስ እንዳያደርጉ so that's my next question. Let me get it. So ቴክ አንተርፕረነርስ የሚያጋጥማቸው ቻሌንጅ ምንድነው ፊልዱ ላይ ገብተው ፕሮዳክቲቭ እንዳይሆኑ እንግዲህ በኢትዮጵያ ኮንቴክስት ነው የምናየው there are several barriers ግን እኔ ምንድነው ማያቸው እነዚህ barriers ደግሞ እንደ opportunity ናቸው for example lack of infrastructure እንደምታውቀው ምሳሌ እኛ የምንሰራው ስራ ላይ connectivity ከሌለ ብዙ ነገር ወደ ኋላ ድራግ ያደርጋል ግን ምንድነው you have to if you are an entrepreneur if you are someone that is actually solving a problemu deter ያደርግህ you find ways slow ያደርጋል absolutely አሁን ቅድም ራሱ ኮኔክት ሳደርግ ኮኔክሽን በጣም አስቸገረኝ I was switching back and forth 4G 3G ምናምን Wi-Fi so yes delay ይፈጥራል ግን ምናልባት ምሳሌ touch አድርጎታል a little bit if you have a business concept business idea you have a business model that business model ደግሞ implemented ሲሆን ነው practical value የሚኖረው ወይም የምታመጣው so
policy limitation አለ infrastructure limitation አለ mention ያደረኩት ሌላው knowledge gap you know service መጠቀም capable የሆኑ ሰዎች and gap ነው so which means you have to also learn to train these people so that they will be able to catch up then inform ያላረካቸውን ሰዎች product and service and delivery ታረግላቸው አችልም so there is a product development layer gap from infrastructure perspective from user perspective user awareness familiarity the ease of adapting technology and እነዚህ ጋፖች አሉ ግን እንዳልኩት እኔ ይሄ absolute limitations ሳይሆን የማየው these are gaps challenges ናቸው some of them ያንቀርፋቸዋል የተወሰኑ ግን you know as a nation አብረን ምንፈታቸው ፕሮብሌሞች ናቸው you know ማስበው እኛ ለምሳሌ involved in policy advisory when it comes to digital health what have you when ደግሞ ministry of innovation when ደግሞ tech ecosystem ላይ so የተያያዘ ነገር ስለሆነ የፈታን ነው ወደዛ ምን ሄደው የሚል እምነት አለኝ yes absolutely ግን delay ይፈጥራል thank you very much actually በጣም ጥሩ ፖይንቶች ነው ያነሳቸው ያው everybody አንድ አይነት ፕሮብለምስ ነው በብዛት ፌስ የሚያደርገው ግን እንዳልከው ማለት ነው the new way ጥሩ ቲንኪንግ መሆን ያለበት አስተሳሰቡ like ችግሮቹን እንደ ሶሉሽን ማየት ደግሞ ማለት ነው እንዴት ነው የምንፈታው የሚለውን ጥያቄ ማይ ቲንክ የሚመጣ ከሆነ then እንደዚህ ቻሌንጆች or ፊልዱን አድቫንስ ለማድረግ የሚመጡ ቻሌንጆች እንዳልከው ኦከር የሚያደርገው አይመስለኝም ነፍታለም እዚህ ላይ የሚጨምረው ነገር ካለ ጥያቄው ቻሌንጆች ናቸው እንደ ቴክ ኢንተርፕረነር in our country context ነው ይችላል ፊልዱን አድቫንስ እንዳናደርግ ሊያደርጉ የሚችሉ ሞር ካንተ ማንጻር ካየው ቅድም ራሱ ስለ ፖሊሲ ሜከርም እያነሳልኝ ነበር ሪኮመንዴሽን ብለህና ሜቢ ከዛ ማንጻር ነግረን ኦኬ መጀመሪያ አሁን እኔ certain background አለ entrepreneurship ላይ አንዳንዴ ያው ቃላቱን ደስ ይላል entrepreneurship ሲባል ግን በጣም ከባድ ነገር ነው እንደሚታሰበው አይደለም አንዱም ሰው ማንንም ሰው ተነስቶ entrepreneur ነኝ ብዙ ቻሌንጆች እንዳሉ እሱ ሌላ ጊዜ እናወራለን ግን ብዙ ቻሌንጆች አሁን ፓይዘን እንዳለው ቅድምም ታሽቶ እንዳደረኩት ቴክኖሎጂው has to be efficiency ላይ ነው እንጂ business plan still ያስፈልጋል ጥያቄ እንደጠየቀ በሁለት ዘርፍ ሊያው ለስታርታፖች ስታርታፕ ለሆኑ በጣም ከባድ ነው ለምን አሁን ትላልቅ established ሆኑ ካምፓኒዎች easier contact ይኖራቸዋል ከገቨርንመንት ኦፊሻልስ ከፖሊሲ ሜከርስ ጋር ፋንዲንግ አለ ምን አለ ለስታርታፕ አፕ ግን ማንም ማያቆም ከቤተሰብ ከጓደኛ ተበድሮ ገና ቢሮክራሲውን ገና አለ ብዙ ፕሬሸር አለ ቴክ ላይ ደግሞ ቅድም እንዳወራ ነው ኢንፍራስትራክቸሩ ያው እንደምናውቀው ነው የቴሌ ጉዳይ ግን እዛው እንዳለ ሆኖ አሁን በቅርቡ ይከፈታል ተብሏል ሳፋሪኮም ኦሬንጅም ኢንትረስት አላቸው ይባላል ሶ እየተቃለለ መሄድ ይመስለኛል ቴሌም ያቃለለው ነገሮችን መሄድ ይመስለኛል ይሁንና ጥሩ ቢዝነስ ፕላን ካለ ኤቨር ቼንጂንግ ያለው ቢዝነስ ካንቫስ ወርክሾፕ ላይ ሰጣሉ ሰው አለ ለምሳሌ ጥሩ ቢዝነስ ፕላን ካለ አጀስት ማድረግ ይቀላል ስፔሻሊ ለስታርታፖች ኢንተርኔት ቢጣፋ እንዴት ነው ኦቶ የሚባለው ብዙ ነገሮች አሉ ያንን አድሬስ ማድረግ የምችለው if you have a concrete business plan ለዚህ ነው ቴክ ላይ የሚሰሩ ራሳቸው ለየት ታርገው አዩ ቴክም this part of a business that still has to follow structure እና ስትራክቸሩ ላይ ፎከስ አድርጎ ጥሩ በኋላም ይረዳቸዋል ፖሊሲ ላይ አጠር አደርገዋለሁ I know we don't have a lot of time ግን ፖሊሲ ላይ ምንድነው አሁን ደና እየሄደ ነው I think በቅርቡ ጊዜ SMEs startup legislation ሊወጣ ነው ሊያቃል ለስታርትአፕ I think mainly is focused on digital ለምን ያው መንግስትም the future digital ላይ ነው so እየተቃለለ ይመጣል ለስታርትአፖች ያምናለው digital 2025 መሰለኝ if I'm not mistaken እሱም ነገሮችን እያቃለለ የሚመጣ ይመስለኛል በፖሊሲ ላይ overall ግን ትንሽ ለዳታ አንዴ ባወራ ምንድነው እኛ ሀገር ትንሽ ኢሹ ያለው is data collectionation is very weak አሁን ደና እየሄደ ነው ብዙ መበረታታት ያለበት ነገር ነው data collection in relations to ብዙ ነገሮች trajectory of jobs take ላይ ምን area ላይ ነው ፎከስ ብናረግ እሱ ሁሉ ዳታ ኮሌክሽን ላይ ያስፈልጋል መንግስት ደግሞ ይሄዚ ላይ አጥቁሮ ቢሰራ ጥሩ ነው ዳታ ኮሌክትድ ከሆነ በኋላ ደግሞ ዳታ ስቶሬጅ የሚባል አለ ይሄን ዳታ በደም ኮሌክት ካረክ በኋላ ምን አይነት ሲስተም ውስጥ ነው ስቶሬጅ የምታረገው እሱ ካፓሲቲ አለ ነው I think በቅርቡ ጊዜ ሰርቨሮች if I'm not mistaken minister
ኢኖቬሽን ሰርቨሮች አክሰስ አለው so I think we have enough servers mass amount of data storage እንዲደረግ ከዛ በኋላ ደግሞ ትንሽ ዲፊካልት የሚሆነው ዳታ አናሊቲክስ አለ ይሄን ዳታ ስቶሬጅ አደረከው እንዴት አድርገህ ነው ዲቫይድ የምታደርገው ምን ዘርፍ ላይ ነው የምታደርገው ይሄ ዳታ ምን አይነት ኢንፎርሜሽን ምንድነው ቤስ እንዲኖረው ነው እሱ ራሱን የቻለ ስልት አለው ከዛ ላይ ደግሞ ዳታ ሪትሪቭ አለ ያንን ዳታ አናሊቲክስ የሆነ ስቶሬጅ የሆነ ዳታ ኢዚሊ ሪትሪቭ ማድረግ ይችላል ወይ እንደ ካምፓኒ እንደ ስታርታፕ እንደ ሶሳይቲ እንደ ተማሪ ይሄ ነገሮች I think አንዳንዴ ምንድነው we focus on like data ብለን we philosophize ከማድረግ በደንብ ስልቱን ይዘን ሳይንሳዊውን ይዘን እነዚህ አራቱ ነገሮች ላይ ከሰራን ፖሊሲ ላይም ስናወጣ ፖሊሲ ላይ መንግስት ያወጣ አንድ አድቫይዘሮችም ሁሉም ባቅሙ ሲመክር በዴታ ከተጨበጠ ሞር ጥሩ ነገር ያወጣል ብዬ አስባለሁ በጆብ ክሪኤሽን ኦኬ በጣም እናመሰግናለን actually new way ነው ያየው እዚህ እንዳልከው ካንትሪ እኛ ላይም ብዙ ጊዜ በማንኛውም ስራ ሲሰራ ኤኒ ፊልድ ላይም ሊሆናል ሁሉም ሰው የሚያጋጥመው ነገር ነውና ዳታ ያው ይሰበሰባል ይባላል ግን ስፔሲፊካሊ ለሆነ አንድ በቃ ኢንድ ጎል ካልሆነ በስተቀር የሚቀጥለው ወር ለሚመጣው ሰው ምናምን ነገር ጥቅም ላይ ይሆናል በሚል መልኩ የሆነ ኮምፓይል ተደርጎ በትክክል አክሰሰብል የሚሆን ቦታ ዳታቤዝ ውስጥ አይን ነገር የሚቀመጥ የለም እነዚህ ፕሮሰስ እንኳን የሚጠቀም ሰው ቢኖር ደግሞ ከዛ ደግሞ አፕዴት ማንም ሳያደርገውም እና ብዙ ጊዜ አይ ቲንክ እንደዚህ እንዳልካቸው ከነዚህ ባህሎች ጋር ቢመጣም እንዳልከው ዳታቤዝድ የሆነ በዳታ ላይና ፋክት ላይ የተመሰረተ ፖሊሲ መስራት ይችላል ማለት ነው was a really nice point so ያው አሁን next question ያለኝ ለፓዚዮን ነውና ያው in relation to health ስለሆነ ምንድነው ፖዚቲቭ ኢምፓክቶቹ ምንድነው ዲጂታል ፕላትፎርም ማለት ነው in education health እና employment ላይ ያመጡ ፖዚቲቭ ኢምፓክት ምንድነው ነው ያው እስካሁን ኔጌቲቭን ያወራ ነበርና ያው ኮቪድ-19 ፓንደሚክ ከመጣ በኋላ ብዙዎቹ ኤዱኬሽኑም ሄልዙም ሄልዝ አክሰስ አንዳንዶቹ ነገሮች አናውንስመንቱም እና ኢምፕሎይመንት ደግሞ በብዛት ፍሮም ወርክ እንደዚህ ዙም ምናምን አይነት ስራዎች መጥቷልና ከዛ አስፔክት አንፃር in relation to health ያመጣው ፖዚቲቭ ኢምፓክት yeah so obviously I think Salim put it very well data የምንለው ነገር is information አይደል so and so ታመመ the sooner you know about that problem the quicker you can heal that person so which ቶሎ የሚሞቱት in fact covid ላይ we were consulting የናሽናል ሄልዝ ኢንስቲትዩት ምንድነው እዛ ላይ ዲጂታይዜሽን ኮንትሪቢዩሽን እያየን ነበረ አንደኛ ደረጃ ሳምፕል ኮሌክት ከተደረገ በኋላ ሳምፕል ወደ ላብ ይሄዳል ከዛ በኋላ ፕሮሰስ ተደርጎ ኢሚዲየትሊ አቬይላብል ከሆነ ሪዛልቱ either አንተን ያንሶ ኳራንቲን ማድረግ ይቻላል then you can contain the spread ማለት ነው ኢንፌክሽኑ ስፕሬድ እንዳያደርግ ያደርገዋል so ያን the ability to move that information ከአንዱ ሶርስ ወደ ሌላው ሶርስ ኤፊሽንት እና ኩዊክ በሆነ መልኩ ያን ዴታ ማንሸራሸር ከቻለ then we make a better informed decision in a timely manner so that by itself could actually help contain the spread of the virus not just in one area but nationally so when it comes to pandemic epidemic when እንደዚህ ትላልቅ ዲዚዞችን ቀላል ምሳሌ ኮሌራ አንዳንድ ጊዜ በጣም ሲምፕል የሆነው ነገር የኛን ሰው ብዙ ሰው ሲገል እናያለን ግን ይሄንን በተቀናጀ መልኩ ኦርጋናይዝ በሆነ መልኩ የምናቀርበው ፕላትፎርም እና ሜትድ ቢኖረን ምንድነው የሚሆነው እኔ ደረጃ የመጀመሪያ ሪፖርት ሲደረግ ያ ኮሌራ ሶርሱን መመልከት እንሞክራለን ከየት ነው የመጣው ከምግብ ነው ከውሃ ነው የትኛው ሬስቶራንት በልታል and all of a sudden that aggregated የሆነው information can point out ምናልባት አንዱ የውሃ ሶርስ ወይም ደግሞ አንዱ ሬስቶራንት ብዙ ሰው ኮንታሚኔት ያደረገ እንደሆነ መረዳት እንችላለን we can contain it አሁን ግን እንዳልከው lack of ይሄ organized የሆነ ፍሬምወርክ ስለሌለ ለበሽታ ብዙ የተጋለጠ እንሆናለን ያ ደግሞ ምንድነው ስናት just ታሞ መዳን ብቻ ሳይሆን ኢኮኖሚክ በርደንም አለው በተለይ ከተማ ወጣ ያለው ገበሬ ቢታመም ቤተሰብ ሁሉ ነው የሚታመመው እሱን ተሸክመው ወደ ህክምና ይወስዳሉ ስራ አይሰራም ወደኛም ወደ ከተማ ውስጥ የሚኖሩ ሰዎች ስንመለከት health has a lot to do with productivity and effectivity ጤነኛ ካልሆንክ ፕሮዳክቲቭ መሆን አትችልም obviously እና ምንድነው አሁን ግሎባሊ ዓለም እየሄደበት ያለው ነገር ከሲክ ኬር ወደ ፕሪቨንቲቭ ኬር እየሄደ ነው ሲክ ኬር ማለት ምንድነው ሰው ይታመማል እሱን ለማዳን ትረባረባለህ
preventive care ግን አስቀድመ predict ማድረግ ከቻልክ you can actually avoid it, you know. አንዳንድ ሰው በእድሜው 40-50ዎቹ ሲገባ ሃርት ፕሮብሌም ያጋጥመዋል በፋሚሊ አንዳንዱ ደግሞ ዳያቤቲክስ ይሆናል ይሄን ግን አስቀድመ ፕሬዲክት ካደረግ ፓተርኖቹ ትሬንዶቹን ተመልክተ you can actually eliminate ይሄ unnecessary የሆኑ disease burden እና ኢኮኖሚውንም በጣም ያቃውሳል you know የታመመ ሰው የሚያወጣውን ወጪ እናቃለን እና በተለይም ኳሊቲ ኬር ለማግኘት የሚያወጣው ወጪ so ጤናው ላይ እየፈጠረው ያለው ዲጂታል ይሄ ቴክኖሎጂ እየፈጠረው ያለው ነገር is just tremendous ነው አሁን artificial intelligence machine learning እነዚህ የምላቸው ዴታ ቶሎ እንድናገኝ ፕሮሰስ እንድናደርግ ቶሎ ወደ ዲሲሽን እንድንመጣ ያደርገናል እንግዲህ ዶክተሮች ፔሸንት ባለው ኢንካውንተር ነው በሀገር ደረጃ ደግሞ ከፍ ብለን ስንመለከት ፖሊሲ ሜከርስ ዲሲሽን ሜከርስ ማተርናል ሄልዝ እናቶች በወሊድ እንዳይሞቱ ኮንትሮል ማድረግ ትችላለህ there are so many things that are happening globally and I believe የኛም አንዱ commitment እና dedication sick care ላይ ብቻ ማተኮር ሳይሆን የታመመ ማዳን ብቻ ሳይሆን prevent ማድረግ የምንችልባቸውን ሜቶዶች ከዲጂታል ሊትረሲ ጀምሮ የተለያዩ ቱሎችን available ማድረግ ላይ ነው እየሰራን ያለነውና በዛኑ መጠን hey digitally savvy የሆኑ ሰዎች doctors nurses and health officers will have you public health professionals they will be actually in high demand globally they know how to use technology they know how to use process they know how to use structured thinking in critical thinking apply ማድረግ ይችላሉና ለjob creation ለኢትዮጵያ ብቻ globally ትልቅ opportunity እንዳመጣ ነው ምናምነው in fact actively ዛም ላይ ምንሰራቸው ስራዎች አሉ I can talk about it later. Alright, thank you በጣም ስታወራ አንድ የመጣልኝ ነገር ለምሳሌ ይሄ preventive message ከኮሌራ ጋር የተገናኘ if you remember ኮቪድ ሲጀምር አካባቢ I think everybody አይቷል መሰለኝ እንዴት ኮሪያ ውስጥ ምንድነው ስፕሬዱ መጀመሪያ ለመቋቋም ከዛ በኋላ ሆት ስፖቶቹ ምናምን ለይተው አምጥተው አይነት ነገር so I think based on that model ነው መሰለኝ ይሄ which water body ለምሳሌ ኮሌራውን የተነሳው ከማን የተላለፈው ምናምን የሚለውን አግኝተን አምጥተን እንዳልከው preventive method ምናምን በሚሆንበት ጊዜ it would be nice ያው ቼክ አፕ ነው most probably የሚሆነውና እሱም ባህሉም ራሱ ችግር ያለ ይመስለኛል ስፔሲፊካሊ እኛ ሀገር በሚመጣበት ጊዜ ያው preventive ምናምን ለማድረግ ይሆናል አይደለ ያልተበላሸ ነገር አትነካካ አይነት ነገር ይመስል so anybody ምንም so የሆነ ጤነኛ የሚሰማ ከሆነ አትሄድም ሆስፒታልና so እንደነዚህ አይነት ቼክ አፖች ምኖች ግን ሲያረጉ ነው ለምሳሌ አሁን ኤርሊ ካንሰር የሚያዘው ፕሪዲያቤቲክ እንዳልከው ለምሳሌ ዲያቤቲክ ላልከው ፕሪዲያቤቲክ መሆኑ ከታወቀ ለምሳሌ አሉ ሜጀርመንቶች የምትወስዳቸው ማለት ነው ወደዛ ራሱ ከመጥፋቱ በፊትና I think ያን ራሱ በዚህ ብንተንካው it would be very nice እና thank you for your comments so ነፍታለም ስፔሲፊካሊ አሁንም ያው ሴክተር ስፔሲፊክ የሆነ ጥያቄ ለመጠየቅ ነው in relation to እስካሁን ስናወራ ነበርና ሲጀምር አንዳንድ ነገሮች ተናግሬያለሁ like freelance e-commerce የተመሳሰሉት ነገሮችና ኤግዛክትሊ ምን ማለት ናቸው በተለይ ኦንላይን ፍሪላንሲንግ ሲባልና ስፔሲፊካሊ e-commerce ሲባል ያው e-commerce ሲባል ሰው ብዙ ጊዜ ጭንቅላት ውስጥ አማዞን or እንደነዚህ አይነት ነገር ነው የሚመጣለትና just what's exactly e-commerce ማለት ምን እንደሆነና አንድ ካንትሪ ዴቨሎፕመንት ጋር ያለው ሮል ያው እንዳለ ብዙ ሰው ያምናልና ያ ሮል ኤግዛክትሊ ምን እንደሆነ ለኛ ካንትሪ ፐርስፔክቲቭ ሲመጣስ እንዴት ነው ሞርኛ ሊጠቅም ይችላል የሚለው sorry the last part ምን ነበር አልከኝ e-commerce freelance እና e-commerce ምን ማለት እንደሆነና in relation to development for a country ያው ለኛ ካንትሪ ዴቨሎፕመንት እንዴት ነው e-commerce and freelance or online freelancing contribute ማድረግ የሚችሉት okay so አሁን እኔ በሶስት ዘርፍ ነው ዲቫይድ ያደረኳቸው so we have the freelance e-commerce and e-education አይደለ አሁን በፍሪላንሱ ልጀምርና so አሁን ፍሪላንስ ወይም ጊግ jobs or gig economy ነገር ይሉታል overall ታየ ነው gig is basically short term contractual jobs የሆነ ነውና ፍሪላንስም እንደዚህ lax የሆነ environment actually is nothing new አሁን አልነው እንጂ በፊት before worker rights were actually reconstructed ነበር አንድ ቀጣሪ ይመጣል ለዚህ ስራ ይልሃል ለዚያ ስራ ትሰራለህ so በዚህ ላይ ብዙ ነገር ማውራት ይችላል ግን let me focus it አሁን ዳልኩ በጆብ ክሪኤሽን የወጣቶችና በእኛ ሀገር ሌቭል
freelance or gig jobs especially ለወጣቱ ትልቅ opportunity ነው ግን replace ማድረግ አይችልም permanent jobs so part time jobs permanent jobን replace ያደርጋል ብለን ባናስብ ጥሩ ነው ምክንያት አለ እንደዛ ምልበት I'll go into ትንሽ ቆይቼ ግን ለአሁኑ ምንድነው ብዙም ጊዜ short term contractual jobs or gig jobs የሚያዋጡት ለወጣት especially ምንድነው አንደኛ graduate I'm talking more of የተማረ university graduate ያደረገ graduate ካረክ በኋላ የምትፈልገውን ስራ ዘርፍ ወይም ባጠናህበት ስራ ዘርፍ እስከምትገባ ድረስ ኢንካም ያስፈልጋል ስራ ለመፈለግ ኢንካም ያስፈልጋል maybe skilled add-on ለማድረግ to be more attractive to the labor market ለዛ livelihood income ምንድነው ስራ ያስፈልጋል እነዚህ ጊግ የሆኑ ስራ opportunities አሁን ብዙ ፕላትፎርሞች ወደ 6-7 ሆነዋል ጊግ ፕላትፎርሞች እየመጡ ነው እነሱን እያየ በዛ ስኪልህን ያዳበርክ እዛችም እየሰራ ብርህን መሰብሰብ ትችላለህ አንተን የምትፈልገውን ስራ እስከምታገኝ አንድ ሁለተኛ ደግሞ የምትፈልገው ስራ ወይም ብዙ ጊዜ white collar jobs so white collar jobsም ገብታ ቀስ እያልክ ያደክ የምትሄድበት ያንን ድሪም ጆብ እስከምታገኝ የዛ ሳላሪ ላይበቃ ይችላል ለዴሊ ላይፍ ስለዚህ ይሄን እየሰራ የጊግ ጆብ መስራት አሁን አንድ ምሳሌ list ride is a part of a gig platform በጣም innovative ነው which I really admire ride የመጣው እሱን ካየ ስራ ያጣ ብቻ ሳይሆን ስራ ብዙ ሰው ስራ ያለው ያንን እያደረገ on their spare time ደግሞ ራይድን እየሰራ ኑሮን ማቻቻል የሚችልበት ነው ሶ በዚህ ፕላትፎርም ውስጥ ቢታይ ጥሩ ነው አንደኛ ነገር ሁለተኛ ነገር ደግሞ ምንድነው የጊግ ጆብስ ላይ ራስህ ላይ በጣም ኢንቨስት ማድረግ አለበት ብራንዲንግ ወይም ሶፍት ስኪልስ ላይ ኢንቨስት ማድረግ አለበት ለምን አንተ ጊግ ፕላትፎርም ላይ ሳይን አፕ ስታደርግ አንድ ሰው መጥቶ አንተን እንዲመርጥ ባንተ የሚጠበቅበት ነገር አይ በሁለት ዲቫይድ ላድርገው ካንተ የሚጠበቅበት ወይና ከፕላትፎርሙ ጊግ ፕላትፎርም የሚጠበቅበት ካንተ የሚጠበቅብህ ምንድነው ራስን እንዴት ነው አድቨርታይዝ የምታደርገው ወይ አለባበስ አነጋገር በምትጽፈው ሲቪ ስትራክቸር ላይ ማተር ያደርጋል and I want to emphasize formal job CV እና ጊግ ስራ ስትፈልግ CV በጣም የተለያየ ነው አሁን ዲቴል ለመሄድ ከብደኛል ግን በኋላ ላይ further after show ላይ ዲስከስ ማድረግ እንችላለን ይሄ ባንተ የሚጠበቅ በዲጂታል ጊግ ፕላትፎርሞች ደግሞ የሚጠበቅባቸው ምንድነው ሲስተሙን ሲሰሩት ቴኪ መሆኑ ብቻ ሳይሆን ኤንድ ዩዘሩ ምንድነው የሚፈልገው ብለው ከሱ ካዩ በኋላ ነው ወደ ቴኪ ፓርት የምንሄደው ቅድም እንዳልኩት ቴክኖሎጂ በራሱ ይፈታል ማለት አይደለም ኤንድ ዩዘሩ ምንድነው የሚፈልገው ብለ ከዛ ቴኩ ያንን አኮሞዴት ያደርጋል አሁን በእኛ አገር ላይ ግሎባሊ ምንድነው ጊግ ኢኮኖሚ ላይ ጊግ ጆብስ ላይ ኤንድ ዩዘሩ የሚፈልገው ትረስት ይፈልጋል ስለዚህ ሬኮሜንዴሽን ይፈልጋል አንተ ጥሩ ሬኮሜንዴሽን አለው ወይ ደውዬ እኔ ቼክ ማድረግ የሚፈልገው ሬት ማድረግ ይፈልጋል እኔ ለምሳሌ አንድ I don't know ፕላመር መጥቶ እንዲሰራልኝ ከፈለኩ ሬኮሜንዴሽን ሬቲንጉን ማየት ፈልጋለሁ ስንት ስታር ነው ያገኘው ስንት ሬኮሜንዴሽን ይሄ ፕላትፎርሞች ኢንተግሬትድ ማድረግ አለበት within that system just to focus on one thing tolo one of the main reasons part-time or gig economy or gig jobs replace አያደርግም permanent jobs ምልበት ምክንያት ምንድነው ወጣት ሆነ especially እድሜም ገፋ ብለው the same ግን ወጣት ሆነ ስራ ቦታ ከገባ በኋላ በሳለሪ ብቻ መኖር አችልም የፈለገ አይነት ስራ ብታገኝ ማለት ነው ከባንክ መበደር አለብህ ሎን መውሰድ አለብህ ለቤት አሁን ለምሳሌ ሃውዚንግ ስኪም አለ 60-40 ነው ለሃውዚንግ ለመኪና ለምን ሎን መውሰድ አለብህ ባንክ ሄደ መጀመሪያ የሚጠይቁ ምንድነው የት ነው የምትሰራው ስንት አመት ነው የሰራው ኮንስታንት ኢንካም ነው የሚጠይቁት ለምን አንተ ላይ ሪስክ ወስዶ ነው ጊግ ኢኮኖሚ ላይ ከሰራ ባንክ ጋር መጣ ሜቢ አንድ ወር ጥሩ 100,000 ሰርተ ይሆናል ሁለተኛ ወር ላይ ዜሮ ልትሰራ ትችላለህ ባንኩ ይሄን አይቶ ኦኬ ብሎ ሎንም አያደርግልህም አሁን ስኪሞችን ቢመጡስ not sustainable ስለዚህ ሪፕሌስ ያደርጋል ብለን ያንን ፎከስ ላይ ትንሽ ሰከን ብለን we still need to
permanent jobs like ግን ይሄ could be a way of kind of compensating and to learn new skills በምን እሱ ላይ ብናይ so one of the main problems as a long term solution gig economy I mean gig jobs ይሄ ነው ሁለተኛ ደግሞ workers rights እንዳልኩት በፊትም እኮ gig ስራ ነበረ በኋላ ላይ ነው permanent jobs መጣ your health care የጡረታ ምን ካምፓኒዎች መክፈል አለባቸው አሁን ምንድነው of course I understand በአሁኑ ጊዜ ለስታርታፕ ካምፓኒ ለምሳሌ ቴክ ላይ ብለ ነበር ወጣት 3 ሲቀጥል ጡረታ ከፈለት መስጠት አይዋጣ አንድ ባላንስ ያስፈልጋል ግን ይሄ ባላንስ ያስፈልጋል ሲባል ያየነው የትኛው ላይ ነው የሚያዋጣው ምኑ ማለት ነው እንጂ እንደ ኤምፕሎየር ደግሞ ይሄን ሰው እንደፈለክ ቀጥረ እንደፈለክ ማባረ በፈለገ ጊዜ ምን ካልከው ደግሞ ይሄ ግለሰብ ይሄ ወጣት ራሱን ችሎ ባንክ ተበድሮ ፋሚሊው ማስተዳደር ሁሉ ጊዜ ኢንሴኩሪቲ ላይ ነው ጆብ ሴኩሪቲ ስለከለ ትንሽ ኤክስትሪም አለመሄድ ነገሮችን ያያየን በፖሊሲ ሌቭል ሪሊስቲክሊ በኢትዮጵያንም ሌቭል ያያየን ወደፊት ያስኬዳል አሁን የጆብስ ጊግ ጆብስ ላይ ነው የኢኮመርስ ላይ ለመናገር በጣም ትልቅ ኦፖርቹኒቲ ነው ኢኮመርስ እንዳልኩት አል ዚሮውን የጆብ ክሪኤሽን ላይ የት ኤሪያ ላይ ነው አንደኛ ሞባይል ፎን እጃችን ላይ መሆኑ ቅድም እንዳወራ ነው ብዙ አድቫንቴጅ ለአፍሪካ ሰጥቷል አይ ቲንክ ኬንያ ወደ 80-90% ሆኗል እኛ ወደ 55% ነው ያው ዳታ ያዘ ግን ኤኒዌይ ወደዛ ኤሪያ እንበለው ሶ ኢንተር ኮኔክሽን እየጨመረ ሲመጣ ሞር አክሰስ ይኖራል ስራ የቱ ጋር ነው ጆብ ክሪኤሽኑ የሚገኘው ካለን ሁለት ኤሪያ ላይ ነው የማየው አንደኛ is the supply chain ስለዚህ አሁን ለምሳሌ አንድ ዲጂታል ኢንተርፕረኒር መጥቶ ካምፓኒ ቢመሰርት ለሱ ሰፕላይ የሚያደርጉ ፕሮዳክቶች ማን ነው ኮንስተንትሊ ሰፕላይ የሚያደርገው ማን ነው ኳሊቲ ስታንዳርዱን ይዞ እዚህ ኤሪያ ላይ ወይም could be እቃ ሊሆን ይችላል could be I don't know ቅመም ሊሆን ይችላል could be ብዙ ነገር ሰፕላይ ቼኑ ላይ በደም ከሰራንበት more and more ስፕሬድ ያደረገ more and more በብዛት ሰው መቅጠር የሚችልበት ኤሪያ ነው ሁለተኛ ነገር ደግሞ ሎጂስቲክሱ በትራንስፖርት አሁን ያየን ነው ሞተር ሳይክሎች ምን የተጠቀሙ ነው ወደፊት we can use ብስክሌቶች ዴንማርክ ውስጥ ብስክሌት አሉ ሪዲዛይን የተደረጉ እቃ ይዘው ትራቨል ቢያደርጉና ኤኮ ፍሬንድሊ ነው ስሞል ኤሪያ ዲስታንስ ውስጥ በብስክሌት ሰፈር ውስጥ ሶ እቺ ኤሪያ ላይ ጆብ ክሪኤሽኗን ሰፋ አርገን ማየት እንችላለን ሁለተኛ ነገር ደግሞ በኢኮመርስ ምንድነው you don't have to be አሁን እኛ የተለመደው አንድ እቃ ከፒያሳ ይገዛና ኦንላይን ላይ ያደርገውና እንደዚህ ነገር ነው ኢምፖርትድ የሆነ እቃ ወይም አንድ እቃ ዛምጥቶ አሁን ወደ ኢኮመርስ በዴት እየሄደ ነው አንድ ግለሰብ ቤት ውስጥ አንድ ፕሮዳክት ሰርቶ ቅመም ይሆናል ወይም አርት ይሆናል ወይም እዛው ኮስት ኦፍ ፕሮዳክሽኑ ሎ ሆኖ እዛው ከቤቱ ዌብሳይት ላይ አድርጎ ፕላትፎርም በኢዚሊ አሁን በቀላል ነው you don't have to be a tech whatever በነፃ ፕላትፎርሞች አሉ እነሱን ያደርግ ኢንካም እንደ ጊግ ኢኮኖሚ ባትለው አዲሽናል ኢንካም መስሪያ ይሆናልና ኢኮመርስ እነዚህ ላይ ቢታዩ ጥሩ ነው ብዬ አስባለሁ የኤጁኬሽን ትልቅ ፕላትፎርም ነው ፓይዞንም እንዳሉ አሁን ምንድነው የኤጁኬሽን ብዙ ጊዜ ኢንተራክቲቭ ነው ትንሽ ቻሌንጂንግ ሊሆን ይችላል በእኛ ኢንተርኔት ሌቭል አሁን ራሱ ዲፊካልቲ ያጋጠመን ነው ወደ በኋላም ሲከፈት ኢንፍራስትራክቸር ያስፈልጋል ኢንተርኔቱ ዲጂታል ቢሆንም ኢንፍራስትራክቸሩ ታወሮቹ ምኑ it takes a lot of revenue ከመንግስትና it will take some time fully in the Kenya and damage ከምንደርስ ስለዚህ ግን doesn't mean that education ማድረግ ወይም ማስፋፋት አንችልም ማለት አይደለም ምንድነው education ስንል doesn't have to necessarily be just on the internet there's something called online to offline or O2O so ምንድነው you can use ለምሳሌ ኢንፎርሜሽን ኢንተርኔት ላይ አግኝተ ከዛው ላይ የዛን ኢንፎርሜሽን ደግሞ ኦፍላይን ለምሳሌ በፍላሽ ሴቭ አድርገ ያንን ኤጁኬሽን በፍላሽ ላይ ሰርተ ሄደ ደግሞ ሰክተ በኢንተርኔት መላክ ሶ ኮንሲስተንት የሆነ ኢንተርኔት ሊያስፈልግ ይችላል ቪዲዮስ for example ስትሪሚንግ ከሚሆኑ embedded ቢሆኑ compressed ቢሆኑ easily flash ላይ ሴቭ ይሆናሉ and you don't need consistent internet uninterrupted እንደዚህ ways around አሉ በዛ እኛ ማስፋፋት እንችላለን ሌላ ዋና ነገር ማለት በፈልገው ኤጁኬሽን ላይ
we need local content ምንድነው አሁን የሆነው ከውጭ ሀገር የሆነው ነገር አንደኛ ኮንቴክስቹአሉ በደንብ ሳይገነዘብ ሁለተኛ ነገር እንግሊሽ ባሪየር አለ ፈለገ እንግሊዝኛ ብንችልም ስቲል ባሪየር አለ አንድ ሰው የራሱ ጭንቅላት ማሳደግ ብሎክ መሆን የለበትም ላንጉዌጅ ስንት ነገር አቢሊቲ ያለው ማለት ስለዚህ ብዙ የተማረ ሰዎች አሉ እኛ ሀገር በእኛ ሀገር ኮንቴንት ስለ ኢኮኖሚክስ ለአይቲ ስለምን የሀገራችንን ሲቹዌሽን አይተው ሎካል ኮንቴንት ምንም እየሰራን አይደለም ሎካል ኮንቴንት ላይ መስራት አለብን ኢንሴንቲቭ ምንድነው የሚያስፈልገው ካልከኝ ደግሞ ምንድነው አሁን ውጭ ሀገር የሚያደርጉት አንተ ሎካል ኮንቴክስት ያለው አንድ ነገር ቪዲዮ ትሰራለህ በአንተ ፕሮፌሽን most of these Fortune 500 companies tech ላይ የሚሰሩት ምንድነው የሚያደርጉት certain level of views ካለ they pay you per view or they pay you per like ልክ ዩቲዩብ እንደሚያደርገው ስለዚህ አንተ ብዙ ፎሎወሮች ካሉ ምን ካሉ ዝም ብለህ ከዩቲዩብ ብቻ በቃ በሳም ካምፓኒም ያንተን ኮንቴንት ይወስድና depending on how many likes and how many views you get ብርም መስራት ትችላለህ ስራ ማግኘትም በዚህ ትችላለህ አስተማሪዎች ዩኒቨርሲቲ ግራጁዌቶች ሪሰርቸሮች underpaid ስለሆኑኛ ሀገር በዚህ ኢንተርፕረነር ቴክ ኢንተርፕረነር እነሱ ገቢ መስረቻ ማድረግ ይችላሉ ይሄን የሚያስፈልገው ሌላ አሁን ዩቲዩብ ምንም እንዳለ የኛ ሀገር አይነት እንደ ዩቲዩብ አይነት ቴኮች ላይ ቢሰሩ በዶላር ሳንጠቀም ሎካል ኮንቴንትም ኢዚየር አክሰስም ያለው እንደዚህ በዩቲዩብም ይቻላል ግን just saying ይሄ ትንሽ ጭንቅላታችሁ ውስጥ ብናደርገው ጥሩ ይሆናል ብዬ አስባለሁ one of the things ከዚህ በኋላ I'll cut it down one of the things is አሁን 5G አሁን በጣም ኤክሳይትድ የሆንኩት we need to open up ይሄም በፍርሃት ዝም ብለን ዘራፍ ያለን በፍርሃት ስላለ ከኮምፒውተር ኮምፒት ማድረግ ኢንተርናሽናሊ አንዳንዴ ራሳችን ክሎዝድ ያደረግን ነበር አሁን I'm very happy ኢንተርናሽናል ካምፓኒዎች መምጣታቸው በኤክስፒሪየንስ በሬቨኒው በጆብ ክሪኤሽን ላይ ብቻ ሳይሆን ያ ብዙ አድቫንቴጆች አሉትና ይሄን ምልበት ምክንያት ምንድነው 5G አሁን ለምሳሌ ሳፋሪኮም ኦሬዲ ኢንትሮዲዩስ አድርጓል ኬንያ ዛሬ ሲሰማ in parts of Nairobi 5G ማለት እንደምታውቀው ቴክ ቤስ እንደምታውቀው ከ4G ትንሽ ከፍ ይላል ሳይሆን በ10 እጥፍ ከፍ ነው የሚለው ስፒዱ ይሄ በፓይዞን እንዳል በሄልዝ ሴክተር ላይ ኢመንስ ኮንትሪቢዩሽን ነው የሚኖረው በሌላም ሴክተር ላይ በኤጁኬሽን እና እነዚህ ኒው ካምፓኒስ ሲመጡ ፕሬዲክቲንግ ሳፋሪኮም እና ኦሬንጅ ይሆናሉ ይባላል አዲሶቹ ይመጡት የአፍሪካ ኮንቴክስትም አላቸው ያውቁታል አሰራሩን እዚያ አፍሪካ ላይና ቴሌም በራሱ ድርሻ እና ይሄ 5G ቴክኖሎጂ ደግሞ ከመጣ ኮምፕሊትሊ ሬቮሉሽናይዝ ነው የሚያደርገው የኛን ኢንተርኔት ኢ ሴክተር ኢምፖርታንት ግን ለኔም አሁንም የሆነው ምንድነው ከስፒዱ በላይ ኮንሲስተንሲ ነው አሁንም ፎከስ ማድረግ ፈልገው ዲጂታል ኢንተርኔት ላይ ለኔ 4G ሆኖ 3G ሆኖ 2G ሆኖ ኮንሲስተንት ከሆነ ይሻላል ደን አንዳንድ ትንሽ ብልሽ ጥፍት ሃይ ስፒድ ያለው ይሄ ምክንያት አለው ኢኮመርስም ኤጁኬሽንም ስናወራ አገስ በሂደት ቀስ ብለና ለኛገር ግን ብዙ ቻሌንጆች አሉ ፔሱ ፋስተር ቢሆን ደስ ይላል ግን ያው we're taking baby steps እና ዞሮ ካሁን ካለንበት ወደፊት የሚታየን ማች better ለወጣቱም ለስታርታፑም ለጆብ ክሪኤሽን Thank you very much ነፍታለም አንተ ስፔሲፊካሊ ካልከው ጋር አንድ ኢንፎርሜሽን አለና አሁን ብዙ ጊዜ 5G ሲመጣ 5G አክሰስ የሚያደርጉ ዲቫይሶች ያስፈልጋልና ለምሳሌ ከረንትሊ እኛ ሀገር ያለው ቴክኖ ራሱ አፎርደብሊ 5G ምንድነው አክሰስ ማድረግ የሚችሉ ዲቫይሶችን ለመስራት እቅድ ላይ ያለውና ቴሌም ራሱ ደግሞ የፋይበር ኦፕቲክ ዝርጋታ ኦልሞስት ኤቭሪዌር እየሰራ ነው በተለይ እንደዚህ ኮምፓውንድስ ምንድነው ኮንዶሚኒየም ቤቶች አይነት ማስ ሊቪንግ ኤሪያስ እና ስፔስስ ብዙ ጊዜ አይታችሁ ከሆነ ላንድ ላይን የላቸውም እና ሶ ፋይበር ኦፕቲክ ኬብል አድርገው ዘርግተው እንደነዚህ አይነት የሆነ ሲስተሞችን ለመዘርጋት ነው የፈልጉት እንዳልካቸው ካምፓኒዎች በሚመጡበት ጊዜ አይ ቲንክ ኢንፍራስትራክቸሩን ከቴሌ ነው ሼር የሚያደርጉት የሚመስለኝ እና የራሳቸውን መዘርጋት እስኪችሉ ድረስ በሬንት አድርገው አይነት ነገር ነው የሚሰጧቸው ሰው ለዛም እንዲሆን ተብሎ ያስፋፉት ነው እና አይ ቲንክ ከዛ አንጻር በጣም ጥሩ ነው ሎካል ኮንቴክት ያልካት ብዙ ጊዜ ታይቷል እውነትን ነው እና አይ ቲንክ ኤቭሪባዲ ዩኒቨርሲቲም ኦር ኤኒዌር በምናይበት ጊዜ ኮንቴንቶቹ እንዳልካቸው በእንግሊዝኞች ናቸው እና ላንጉዌጅም ብዙ ጊዜ ባሪየር ነው አሁን አንድ ትምህርት ራሱ ስንማር በአማርኛ ስንማርና ኮምፕሊት እንግሊዘኛ ሲሆን ይለያያል አቀባበላችንም እና
እንዳልከውም እንደነዚህ አይነት ነገሮች የሚመጡ ከሆነ ለኢለርኒንግ ፕላትፎርሙ ማድረግ ይቻላል። ጉግል እንደዚህ የመጀመር እቅድ እንዳለውም የሰማሁት አለ። ኖርማሊ ጉግል አለው ዲጂታል ስኪልስ አፍሪካ የሚባል ኮርስ አለው እና ዲጂታል ስኪልስ አፍሪካ ላይክ ሊትራሊ ዲጂታል ማርኬቲንግ ፉል ኮርስ አላቸው እነሱ ሰርቲፋይ የሚያደርጉት ኢንተርናሽናሊ አክሴፕትድ የሆነ ሰርቲፊኬት ያለው ማለት ነው። እና እንደነዚህ አይነት ኮርሶችን በተለያየ ላንጉጅ ለመጀመር አስበዋል። አሁን ጀስት አስ ቴስት ራን በፈረንሳይኛ እና በጀርመን እና ደች እና አረብኛ አይ ቲንክ በእነዚህ ላንጉጆች ጀምሮታል እና ሜቢ ከእነሱ ጋርም ራሱ አሰ ካንትሪ ኦር ደግሞ እንደዚህ ያለ አስ ኢንተርፕረነር ማለት ነው ሜቢ ኮንተንቱ ከሆነ ፕሮቫይድ እነሱ የሚፈልጉት በአማርኛም የሚያመጡበት መንገድ ካለ ዘን ዲጂታል ማርኬቲንግ ሆነው በአማርኛም ስንማር አይ ቲንክ ኢት ዊል ሜክ ሎት ኦፍ እንደዚህ ያላችሁትን ነገር ሜቢ አክሰሱን የሚጨምር ይመስለኛል ለሁላችንም ጥሩ የሚሆን ይመስለኛል። ሶ ኢፍ ዩ ሃቭ ላይክ ኤኒቲንግ አድ የምታደርጉት ካለ አድና አድርጉና ፓርቲሲፓንቶቻችን ጥያቄ ካላቸው ያንሱና ከዛ በኋላ እነሱ ወደ መመለስ እንሂድ። So is there anything to add on the general concept? Yeah. Fazion, if you have. Yeah, I think Italian ባለው ነገር ላይ የጊግ ኢኮኖሚ ወይም ደግሞ ፍሪላንስ እነዚህ although ትልቅ ማርኬት ፕሌስ ላይ ሰዎችን ፕላግ ቢያደርጉም ግን ትንሽ ኬርፉል መሆን የሚያስፈልገው ይሄ ሶሊድ ፕሮፌሽናልስ ማፍራት ግን በጣም ከባድ ይሆናል። ይሄ ፐርሰናል ፕሮፌሽናል የሚባለው ደረጃ ላይ ለመድረስ አንዳንዴ ጊዜ ይፈልጋል እና ትንሽ አሁን እኛ ብዙ ሰዎች ኢንተርቪው ስናደርግ አንዳንድ ጊዜ ፓርት ታይም ስራ እፈልጋለሁ ዋይ ሁለት ሶስት ስራ መስራት ስለምፈልግ እና ምንድነው ያ ሁሉም ሰው ጎሉ ሁለት ሶስት ስራ የሰራ ቶሎ ገንዘብ መስራት መሆን የለበትም። ሶሊድ ፕሮፌሽናሊዝም የሚመጣው ስቴብል የሆነ ቦታ ላይ ይሄ ምንድነው መሰረት መጣል ያስፈልጋል እና አለበለዚያ ግን ይሄ the gig economy በራሱ doesn't replace core professionals. አሁን CTO መቅጠር ብትፈልግ ቴክኖሎጂ ኦፊሰር 15 ወይም 30 ወይም 100 ጊግ ላይ ሰራ ሰው ሳይሆን ሶሊድ ባክግራውንድ ኖሌጅ እና ይሄ ተሞክሮ ያለውን ሰው ነው መቅጠር የምፈልገው። ሶ ትንሽ ባላንሱን ከለቀቀ ultimately ይሄ ሰው በካሪየሩ የገፋ በመጣ ቁጥር unstable የመሆን ቴንደንሲ ይኖረዋል እና I think Niftalim said it very very well. እነዚህ ስራዎች ያስፈልጋሉ ስቲል ያደርጋሉ ኢኮኖሚውን እውቀት እንድናገኝ የሚያስችላሉ ነገር ግን ultimately they are not going to replace the real professionalism ያለ ማለት ነው። Thank you very much. በጣም የምጨምረው ካለ እዛ ወደ ጥያቄዎች እንሂድ። Okay, I'll make it short. Hey, overall, የኔ ግንዛቤ ነው። I think entrepreneurship ላይ ትንሽ ልሄድ ነው። I think there's also a kind of a drive that የስራ ማግኛ ጥሩ ገቢ entrepreneurs ናቸው። ተቀጣሪ በጣም እንደ ንቀት የሚሰማኝ ነው። ይሄ እንደ ንቀት እየታየ ነው። አንድ ሰው ተቀጥሮ ከታች ጀምሬ ቀስ ብዬ እንደ አላለ ወጣት ነው እንደፋራ አይደል እንደዚህ አይደለም ዛም ብለ ወይ ማን ነገር ፍጠር ወይ ማን ቢዝነሱን ኢንተርፕረነር ሁን ቆንጆ መኪና ማለት I think ይሄ አንደኛ በጣም ዲስከሬጅ ያደርጋል and unrealisticም ነው። ምንድነው እውነቱን ለመናገር አንድ ቢዝነስ ከጀመር ጥሩ ጎበዝ ዴዲኬትድ ወርክ ፎርስ ያስፈልጋል። እሱ ከሌለ ኢንተርፕረነር ማለቱ ቢዝነስ መክፈቱ it's useless። ለዛ ደግሞ ሁለተኛ ነገር ደግሞ አንድ ሰው ፓሽኑ አሁን እኔ ኢንተርፕረነርሺፕ ፓሽኔ ስለሆነ ነው ስንት ወጣ ወረድ ያልኩትና የኡነት ፓሽን ካልሆነ ብሩ ፓሽነት ኮን ኢቨንቹሊ ይመጣል ወደ 10000 hours የሚባለው kind of cost ግን ምንድነው ፓሽን ሳይሆን አንተ በፓሽን ተቀጥረ መስራት እየፈለክ of course government ወይም private sector እንካብሎ ስራውን መስጠት የለም ግን we are responsible private መንግስቱን ማመቻቸት for you to be competitive እና ተቀጣሪ መሆን ከታች መጀመር ሞኝነት አይደለም ወኋላ ቀርነት አይደለም actually a very smart thing employment stability ትልቅ advantage ነው ያለ compared to entrepreneurs or business people employment stability ካለ ቤተሰብ መመስረት ሴቭ ማድረግ ቤት መግዛት መኪና ይሄ ነገሮች more accomplished የሚሆኑት ተቀጣሪነት ላይ መታየት ነውና ይሄ just my personal view አንዳንዴ ሳይ አንዳንድ ስም መጥራት አልፈልግም አንዳንድ የመንግስትም የፕራይቬትም ኢንተርፕረነርሺፕ ብቻ እንደ ስራ ፈጣሪነት ነገር
ተደርጎ መታየቱ እና እነሱ ብቻ ላይ ፎከስ መሆኑ ተቀጣሪ ደግሞ ያው አዘ ፌሊየር አይነት አስተያየት አንዳንድ ቦታ ስላየው ይሄ ብናስተካክል ጥሩ ይመስላል። Thank you በጣም አለም። So ከፓርቲሲፓንቶቻችን if you have any question you can just talk or chat ላይ መላክ ይቻላል። So ጥያቄ አለ እዚህ ጋር የመጣ how can we use digital media to access mental health ይላል። So relation to health. Yeah, I think digital media with digital platform, digital media is just media, the ability to transmit information. Hello? Can you hear me? Someone yes. ይሰማል ፋዚል ቀጥል። Okay. So digital media, mental health, በጣም critical ሚና ይጫወታል። አንደኛ the privacy, privacy ይኖረዋል ትሪትመንቱ። ሁለተኛ informed መሆን ነው። ሌላው you can be able to establish relationship. የግድ ሕክምናውን የምትከታተልበት በአካል ይሄድ ላይሆን ይችላል። So I think digital technology አሁን ጥሩ ቱሎች አሉ። ኢንፋክት እኛም ሀገር አንዳንድ ግለሰቦች እንደዚሁም couple of companies are trying ምንድነው እንደ ታቡ የሚታየው ነገር ኖርማሊ ይሄ የሜንታል ሄልዝ በተለይም በእኛ ሀገር በኢትዮጵያ ኮንቴክስት ኢንፋክት ግሎባሊ እንደ ታቡ ነው የሚታየው። ግን እሱን እንደ ማንኛውም ህመም ወይም ደግሞ እንደ ማንኛውም ቻሌንጅ ከቆጠር ነው we can be able to access the top doctors. We're not limited to one location. Of course, mental health ብቻውን ሳይሆን the whole health access መደረግ ይችላል። But particularly mental health like privacy ይኖራል፣ security ይኖራል, and then also timely response እና interaction ስለሚኖረው ትልቅ ሚና ይጫወታል ያምናለው። ያው በሁለቱም ሳይት ተጠቃሚውም ሰርቪስ ፕሮቫይደሩም ሁለቱም በአንድ ፔጅ ላይ መሆን አለባቸው። ያንን ለማመቻቸት ደግሞ ዲጂታል ሶሉሽንስ and digital platforms the best ቱሎች ናቸው ብዬ አስባለሁ። So ነፍታለም mute now. Sorry, I just add on cuz ከትናንት ወዲያ ሬዲዮ ላይ ስለሰማው ነው። ይሄ አንድ ዲስከሽን ነበር። ይሄ ፖስት ማተርኒቲ ይሄ ዲፕሬሽን አፍተር ሴቶች ከወለዱ በኋላ እና በፊት ወሳች ታቡ እና ነገር ዲስከስ ለማድረግ እና ብዙ ሴቶች were going through this trauma and didn't know how to deal with it, support አልነበረም እና ሬዲዮ ላይ አንዱ አቀርባ ስትናገር was very touching። ምንድነው ሶሻል ሚዲያ አውትሌትስ ዋትስአፕ ግሩፕ ላይ ፈጠረችና አንድ or ቴሌግራም and ሌላ ዲጂታል ፕላትፎርሞች ላይ አኖኒሚቲም ስላለው ሴቶች እዛ ላይ ገብተው በፍሪሊ ዲስከስ ሲያደርጉ ከዛ በኋላ እሷም አድቫይስ ምንም የሰጠች አንድ ቦታ ላይም ሜንታል ሄልት ላይ የሚሰሩ እዛ ላይ ገብተው ሞር ፕሮፌሽናል ኤሪያ ላይ ፎከስ እንዲያደርጉ አድርጋ ብዙ ውጤት እንዳገኘች ሰምቼ ነበርና just to add on that ዲጂታል ፕላትፎርሞች ሶሻል ሚዲያ አውትሌትስ እውነትም ለነዚህ ኤሪያዎች ላይም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። እኛ ሀገር ነው ኖርማሊ የተጀመረው እንጂ አሁን ለምሳሌ ምንድነው ኢንተርናሽናል በምናይበት ጊዜ somebody ለምሳሌ ሱሳይድ እንዴት ነው ኮሚት የሚደረገው ብሎ ሰርች ቢያደርግ ጉግል ቀጥታ 1-800 ነምበር ያመጣለታል። በብዛት እንደነዚህ አይነት የሆነ ስልኮች ኦር ኦንላይን ኮች ይሆናል 24/7 አቬሌብል የሆነ የሚባል ብዙ እኛ ጋር ስላልተቀመጠ ነው። ግን እዛ እንደዚህ ያመጡላቸውና then after ያው ያ ሰው መጀመሪያ ማለት ነው እነዚህ ሰዎች እንዲያናገር እዛው ለነዚህ የተከሰቱ ነገር ለምን እንደሆነ ተብሎ ፕሮፌሽናል ሄልፕ እንዲያገኝ ነው
ብዙ ጊዜ የሚደረገውና እንደተባለውም አይ ቲንክ እንደ ታቡም ስለሚቆጠር ብዙ ጊዜ ደግሞ እንደ ፎከስም ራሱ ፎከስ ስፔሲፊካሊ ሜንታል ሄልዝ ተብሎ አስ ፓርት ኦፍ ሄልዝ ብዙ ጊዜ እኛ ሄልዝ ስንል እኛ ሀገር ፊዚካል ሄልዝ ነው የሚወሰደውና ሜንታል ሄልዝም አንድ ኮምፖነንት እንደሆነ ማየት እና አይ ቲንክ እሱ ላይ ሞር አድቮኬት ማድረግ የሚያስፈልግ ይመስለኛል። ሌላ ኩዌስችን መጥቷል። ዱ ዩ ቲንክ ዘ ኢኮኖሚ ኢዝ ኢንካሬጂንግ ዘ ጊግ ኢኮኖሚ ኦር ፐርማነንት ኤምፕሎይመንት ይላል። ያው የኢትዮጵያ ኢኮኖሚ ኢንካሬጅ የሚያደርግ የትኛውን ነው ነው ከሁለት አንዱ። ያው ጊግ ኢኮኖሚን ኢንካሬጅ ያደረገው አይደለም but I think that's because አዲስ ነገር ነው ህጉ you know we have a very socialist የሆነ past እንደ መንግስትም እንደ ሶሳይቲ እና I guess ተቀጣሪ መብቶችን አለ እንደገና ደግሞ ጊግም አሁን አዲስ ያመጣ ነገር ነው ወደዚህ ፊት እሱ ገና ስለሆነ ያረጋ አይደለም ቴክኒካሊ አውቆ አይመስለኝም enough information exactly ምንድነው ጊግ ኢኮኖሚ ቅድም ዳርክ ምን ዘርፍ ላይ ነው እነማን ናቸው how do you balance that between the government policy and workers እሱ ነገር ስለሌለ ይመስለኛል አንደኛ ነገር ሁለተኛ ነገር አሁን ነው በቅርቡ ጊዜ I think maybe in the last 3 ወር 5 ወር ነገር even the digital platforms I think right now revolutionize ያደረገው በኔ አስተያየት የጊግ benefitም and remember how much resistance right መጀመሪያ ላይ ያጋጠመው አሁንም እና it's not ኢትዮጵያ ስለሆነ ሳይሆን ግሎባሊም ሬዚስተንስ አለ ግን I think ቀስ ያለ መንግስትም ፖሊሲ መንግስቱ መዋቅር ያሉትም የገባቸው ሲመጣ more and more encouraging ማድረግ መሰለኝ I just want to say one thing about the gig economy Kenya is a perfect example one of the benefits of gig economy ምንድነው ከኢንፎርማል ሴክተር ለሆኑ ሰራተኞች የኛ ሀገር data is not really you know ግን የኬንያ I think is more accurate 80% of the workforce informal sector ውስጥ ነው ያለው ይባላልና ምንድነው ጊግ ኢኮኖሚ ያደረገው እና ጊግ ፕላትፎርሞች ያደረጉት ከኢንፎርማል ሴክተር የሆነው ወደ ፎርማል ሴክተር አመጣላቸው በሚያዋጣ ማለት ነው ታክሱንም ቀንሶ ምንም አድርጎ ሰው ምን ሆነ መንግስትም ገቢውን ማግኘት ቻለ ፎርማል ሴክተር ሲሆን በታክሴሽን እና whatnot ሁለተኛ ነገር ሌላ የሚያዙ ነገር ክራይምም ቀነሰ ጆብ ኦፖርቹኒቲ ከፈተ ምን ስለዚህ እኛንም ማየት ያለብን ቅድም እንዳልኩት we don't have enough data በሬት ወደን ዳታ በደም መስራት አለብን እሱን ከሰራን ግን እኛም I'm sure ወደ rural area especially state informal sector everything ማለት ይቻላልና informal sectorን ቀስ አድርገን በዲጂታል ፕላትፎርም and በጊግ ኢኮኖሚ I mean በጊግ jobs ወደ ፎርማል ሴክተር እንደማስኬድ እንደምንችል በፕራይቬት ሴክተር ማሳየት አለብን ያዛም ጊዜም I think መንግስት will realize the benefit and more encouraging platforms and policies የሚያሳልፉ ይመስለኛል all right so ፓዚም አድም ታረጋው ነገር አለ እዚህ ላይ no I think ምናልባት effective የሆነ ፍሪላንሶችን በተቀናጀ መልኩ ወደ ስራ ማስገባት የሚቻልባቸው አንዳንድ መንገዶች አሉ ወደ I think Naftalim said ኢንፎርማል የሆነው ወደ ፎርማል ፍሬምወርክ ማምጣትም ይቻላል እና አሁን አንዳንድ ካምፓኒዎች እዛ ላይ እየሞከሩ ነው whereby they can hire several developers for example or several scribe people that can actually work on data entry but እነሱ ካምፓኒዎች ምን ያደርጋሉ ስራውን ያመጣሉ ኮንትራክት ወስደው ለነዚህ ልጆች ግን aside from ይሄን ስራ ከማለት ባሻገር career plan ይሰሩላቸው ይችላሉ and then benefitም ይኖረዋል stability ማምጣት የሚችልበት ሁኔታ አለ እንግዲህ you're right you don't have data ገና እንግዲህ የሞከረ ነው ግን encourage የሚያደርግ ነገር እንደሆነ ነው ማየው I think there's more opportunity and then there's more capability to really benefit from this global digital economy and thank you so much for the time guys I have to drop out but I really appreciate for setting up this conversation I hope we will continue to do the same thing again and then ሌላ digital health ላይ ሌላ forum አለ መሄድበት ለዛ ነው thank you so much በጣም እናመሰግናለን ጆይን ስላደረክልኛው thank you thank you so much let's keep in touch thank you Naftalim yeah we do ያው
one question አለ የተላከ ነፍጣለም I think you would answer it to be better እና ካየኸውም specifically አሁን ከላይኛው ጋር ይገናኛልና do you think freelancing or taking on part-time jobs would contribute to value creation or reaching career goals ነው የሚለው as much as permanent employment ቅድምም እየተናገርከው ነበር መሰለኝ ይሄ ከኮንሲስተንሲ አንፃር ታዚዮንም ሲያወራው ነበርና I think it would be better if you could answer it. No. I think ምንድነው career Python he put it very well. Career plan it takes dedication, focus እና ጊዜ invest ማድረግ አለብን። what's the difference between a job and a career ይላሉ። ብዙን ጊዜ job is አንድ ነገር ሰርተህ በዛ ገቢ አግኝተህ ያው ኑሮህን ለማሻሻል ወይ ለመኖር ነው። career is more long term expertise እንዲኖርህም ነው አንድ ፊልድ ላይ ደግሞ expertise እንዲኖርህ you have to do your time ምንም shortcut የለውም ምንም shortcut innovation disruptive technology እሱ ነገሮች አሉ ግን it still requires that you have to do your time እና gig economy or gig jobs እንደዛ እንድታደርግ ስትራክቸሩም አይፈቅድልህም ስለዚህ as a career አለማየት ጥሩ ነው እና ይሄ በእኔ ኦፒኒየን ብቻ ሳይሆን it's a fact because ለዚህ ነው አንዳንዱ እንደ side hustle ይሉታል I don't think side hustle በባለም I think gig jobs should be something that's complementary on the side and the foundations committees ከዛ በኋላ of course there's a danger አሁን ፓይዘንም እንዳለው ነው ለምሳሌ እንበል አንድ ሰው አካውንታንት ነው ግራጁዌት ያደረገው ባንክ ሴክተር ውስጥ ይገባል ስታርት ኤንትሪ ጆብ ውስጥ ነው የሚገባው አሁን ኤንትሪ ጆብ ላይ ብዙ ዲማንድ አለ ግን ጥሩነቱ የባንክ ኢንሹራንስ ፋይናንሻል ኮርፖሬትስ ብዙ ጊዜ በጣም በደም ከሰራ especially private ከሆነ በደም ከሰራና you set the points easily ምንድነው promotional level መሄድ ይችላል ግን you have to do your work በዚህ ጊዜ ላይ ጊግ ነገር ለምደ ጊግ ጆብስ ለምደ ጊግ ጆቦቹን ብሰራ ይሻላል ገና እዚህ ላይ ኢንቨስት አድርጌ ምን ካል career pathን ነው destroy የምታደርገው ለጊዜያዊ ስራ ደግሞ continuous አይደለም contextualized ነው and there's always be someone who will do it cheaper unfortunately ለምሳሌ አንድ ነገር ጥሩ እየሰራ ምን ቢል አንድ ሰው ደግሞ can do the same job half the price ካለው so it's a very ad hoc way a very anarchical system እና structureን ለማዝ ገና እየሄድንበት ነው ስለዚህ to answer the individual's question no replace ማድረግ አይችልም እና career ላይም ካለ እሱ ላይ ፎከስ አድርግና አንድ ስቴፕስ ከምትገባ እንጂ ከዛ በኋላ ፎከስ ብታረግ career ላይ ይሻላል ያማል Right. So what about the tendencies? አሁን እዚህ ጋር ሌላኛው የመጣው የኤምፕሎየር ቴንደንሲ እንዴት ነው? ለምሳሌ ከራስን ኤክስፒሪየንስ አንፃር ሊሆን ይችላልና አሁን ብዙ ጊዜ ስናይ in movies or in real life ሲሆን ለምሳሌ ውጭ ሀገር በምትማርበት ጊዜ ታይም አሎት ሊሆንና የሆነ ያህል ታይም ላይ ማለት ነው ስራ እንድትሰራ እስከ 80 ሰዓት ምናምን በሳምንት ስፔሲፊካሊ እስከ 16 እስከ 80 ሰዓት የሚፈቅዱላሉና እኛ ሀገር ግን እንዴት ነው የኤምፕሎየሮች ቴንደንሲ ከፐርማነንት ኤምፕሎይ ይልቅ ፍሪላንሰሮች ነው የትኞቹ መፍጠር ነው ሞር ፕሪፈር የሚያደርጉት of course አሁን በሁለት በኩል መጀመሪያ work culture ነው work culture 9 to 5 concept አሁንም ዶሚናንት ነው ግሎባሊ በዚህ በኮቪድ ጊዜ and ትንሽ ምንድነው የሚባሉት ዩሮፒያን ካንትሪስ ጀርመኒ ፊንላንድ ምናምን ትንሽ try to play around with ቤት ሆነ መስራት even before covid ቤት ሆነ መስራት ይችላል I think they even started with the whole like አራት ቀን ወይም weekday አንድ ቀን off አለ ግን overall globally ቢሆን that time of 9 to 5 ያለ ነው ኢትዮጵያም except maybe some sectors especially startup ላይ ምናምን ነው እንጂ ብዙን ጊዜ that 9 to 5 መስራት አለብኝ የሚለው በቅርቡ ጊዜ የሚለወጥም አይመስለኝም COVID ምንም ቢሆን somehow አንዳንዴ ነው you still be required somehow to go in the office and pay your and do your time infrastructure ስለሌለን ይመስለኛል working culture የሁለተኛው as an employer freelance ይሻላል ወይ than permanent employees አሁን ምንድነው it depends on the sector ግን እውነቱን ይሄ ቢዝነስ ላይ የሚያክሰው ወይም ቢዝነስ ሞዴል ያለው ሰው ከሆነ ፍሪላንስ actually አይሻለው
የምልበት ምክንያት ምንድነው? of course አና ቴክ ኤሪያ ላይ ምናምን ፍሪላንስ cause per project ስለሆነ ለዛ ፕሮጀክት ብቻ ብቀጥር ይሻላል አሰ እዛ ላይም ስለምሰራ በፊት ዲጂታል ማርኬት እና rather than paying the landlord or whatever ነው። ግን ብዙ ኤሪያ ላይ ግን ቢዝነስ 99% of it ማለት ነው እኛ ሀገር ቢዝነስ ስታብሊሽድ ያደረከው የዛ ግለሰብ መጥቶ አሁን ለምሳሌ ስሞል ሚዲየም ሳይዝም ቢሆን የዛ ግለሰብ መጥቶ it's 9 to 5 እዛ ቁጭ ብሎ ቢሰራል እና የዛ ወር ይሻላል then anytime ሊሄድብ ይችላል ጊግ ኢኮኖሚ there's no contractual agreement እና አሁን እዚህ ጋር ጥሩ ነው ይሄ question ማምጣት retention ቅድም ላይ ብዙ ጊዜ አሉ ሰድብዬ ነው እንጂ retention it's a huge problem በወጪ ራሱ አሰ ካምፓኒ አንድ ሰው ቀጥረ አስተምረ ሲስተሙን አርገ ከዛ በኋላ እኛ ሀገር ደግሞ I don't know ስልኩ ነው የሚያጠፋብህ በቃ እና ስደውል አይነሳም ከዛ ያንን ሰው ሌላ ሰው ደግሞ ለመቅጠር ያ ኮስቱ ያ ታይሙ ብዙ ጊዜ ታይሙን አናየም አሰ ኮስት ብሩ ብቻ ታይም ራሱ ዘ ኮስት ያ ሁሉ ጊዜ የሚፈጅብህ ብዙ ኢንከር ስለሚያደርግ አንዴ ሰው ቀጥረ ያን ሰው እንዲቆይልህ የምታደርገው ኢንቨስትመንት is worth it እና ይሄን ደግሞ ማድረግ የምትችለው በጊግ ኢኮኖሚ በጊግ ጆብስ አይደለም as a mostly permanent jobs hire የምታደርገው I just want to say something Ethiopia I'm not sure ግን in Africa a data showed that 7% of employees በሶስት ወር ውስጥ ነው ጥለው ስራቸውን የሚሄዱት ለጥቃቅና ለኤስኤምኢ small and medium size that's a huge cost a huge burden ኬክ ቤት ከፍተ less than በሶስት ወር ውስጥ ግማሽ workforce አካውንታንት ካሸሯ ምን ከሄደች በቃ ጣጣውስ ነው የምትገባው so ይሄ ነገሮች ለምንድን ነው የሚሄዱት አሁን ኤችአር ላይም ትንሽ መስራት ለምንድን ነው የሚሄዱት ምንድን ያልተመቻቸው is it only ብር ብቻ ነው ወይስ ሌላም ብርም ቢሆን ኮምፕሮማይዝ ማድረግ አይቻልም እንዴት ነው ኦፕን ሪሌሽንሺፕ የምንፈጥረው ከሜዳቸው በፊት ችግራቸውን ሊነግሩ ይሄ እኛ ሀገር አልተሰራም ለካምፓኒዎችም ያዋጣል because you save more you invest less if you retain character at this higher ከማድረግና so just to answer the question in general እዚህ ሀገር ሁም globally businesses do want to hire permanent staff however gig economy ምለው አሁንም ጥሩ ነገር ምለው ምንድነው there are a number of sectors where the tech ይሁን ለምንም flexibility ያለበት ግን never confuse gig jobs to permanent jobs the benefits outweigh ምንም አይገናኝም permanent job so ግን gigም እንደሚያስፈልግ I think I've gone into it Thank you በጣም ነፍሳለን I think this is our last question in relation to ቅድም የተነሳ እንደ ኢንፎርሜሽን ሼር ለማድረግም so የኢትዮጵያ መንግስት የጀመረው አንደኛው ስራ ልክ እንደ ራይድ አይነት ነገር በሚመጣበት ጊዜ any entrepreneur ምናምን ሊሆን ይችላል so እንትን ሳንድ ቦክስ ውስጥ ተቀምጦ ለአንድ አመት አሰራሩ ይታይና ከዛ በኋላ በአሰራሩ ተነስቶ ህግ እንዲወጣለት ነው አሁን አዲስ የመጣው ፖሊሲ ይሄ ለምሳሌ ማየት የምትችሉት ለምሳሌ አዲስ የመጡት ቤቲንግ አለ አይደለ ስፖርት ቤቲንግ ለምሳሌ ላይክ በጣም ብዙ ትራንዛክሽን አለው ግን ህጎች ምናምን ያን ሩሎች የሉትም ሶ አሁን ለምሳሌ ሳንድ ቦክስ ውስጥ ገብቶ ሳንድ ቦክስ ነው የሚሉት then after ህግ ይወጣለታል ሶ based on that መስራት ይቻላል ማለት ልክ ለራይድም እንደተደረገው ያው እንደዛ አይነት እንትኖች እንዳይከሰቱ ሶ I think ይሄ more ለኢንተርፕረነር ሊሆን ይችላል ስፔሲፊካሊ ይሄ as a use በዚህ ዲጂታል ወርልድ ኢን ኮቪድ የሆነ ሰው ለመስራት እንኳን ካሰበ ሜቢ ሐሳቡን አምጥቶ then more ቢሮክራሲውን የሚቀንስ ይመስለኛል ሌላኛው ደግሞ ያው አዲስ መንግስት ያመጣው ነገር አለ ፍሪላንስን as a job recognize አድርጎት ታክሲንግ ተጀምሯል ያው አዲስ የወጣ ህግ ነው ፕሮክላሜሽን ላይ ሊትራሊ የመንዘገው ነው so እሱንም ራሱ I think ኢፌክት ያለው ይመስለኛል ሜቢ ብዙ ሰው አሁን ለምሳሌ ፍሪላንስ በሚሰራበት ጊዜ ሃይም ጋር ነው ፍሪላንስ as a ታክሲ የሚወሰደው ምናምን የሚለው አለና ቅድም ራሱ ከተነሱ ጥያቄዎች አንፃር ራስ ፐርማነንት እንደሆነም ምን እንደሆነ ምክንያቱም መንግስትም ሲቪ ላይ ሪኮግናይዝ እንዲደረግም ይፈልጋልና ታክስ የመደረጉም ፖይንቱ I think ከዛ አንፃር ይመስለኛል so ይሄ for the employer maybe ሪስኮች ሊኖሩት ይችላሉ ግን I think መንግስትም የሚሄድበት የፈለገው አቅጣጫ ምንድነው you can hire a freelancer እና ፍሪላንሰሩም ከዛ ላይ ታክስ ስለሚከፍል እኛም ሪኮግናይዝ እናደርጋቸዋለንና at the end of the day እንደዛ አይነት ነው የሚመስለው ቅድም ራሱ አንተ ስትናገር ነበር ይሄ ሬቲንግ ሲስተሞች እና የተለያዩ ሪኮሜንዴሽኖች ምናምን ያስፈልጋሉ ብለዋልና I think ያው እንዳልከው የጠፋው ፍሪላንስ I don't think ያልገባው መሰለኝ probably የፍሪላንስ ኮንሰፕት ምን እንደሆነ ነው እንጂ almost everybody ማለት ነው based on recommendation ነው ፍሪላንስ ላይ የሚሰራው like everybody በሚሰራበት ጊዜ I think
ከዛም አንጻር ማየት እንችላለን። ነፍታለም በጣም አመሰግናለሁ ዛሬ ጥሪያችንን ስፔሲፊካሊ አቅርበህ በዚህ ለዲጂታል ወርልድ አፕሊፍቲንግ ዘ ዩዝ ስለተሳተፍ participants also like for next ላይ ለምናዘጋጀው እንደዚህ አይነት ፕላትፎርሞቻችን stay tuned እና like ኢሜል ኖቲፊኬሽን ስለምንሰጥ or ሶሻል ሚዲያዎቻችን ላይ ሬጅስትሬሽኑን ስለምንልክ ኤቭሪባዲ ቢሳተፍ እንደነዚህ አይነት ላይቭ ሊሆን ዲስከሽኖች እናደርግና ሁላችንም ተማምረን መሄድ እንችላለን። ቴንክ ዩ ነፍታለም and thank you አመሰግናለሁ for inviting me. if you have anything last ካለ it's okay. I just want to say thank you for inviting me and I'm happy እንደዚህ አይነት ጥያቄዎች more engaging እንዲሆን ፈልጋለሁ especially ወጣቶች አሁን ትንሽ ወጣት ነኝ ብያለሁ ከ35 በታች ነው ግን ወጣቶች more engage እንዲያደርጉ ፈልጋለሁ ሶሉሽኑ ሁሉ እዚህ ፊልድ ላይ ያለን ይዘናል ብዬ አላምንም ስለዚህ ወጣቱም ዝም ብሎ ፓርቲሲፐንት ሳይሆን ዞሮ ዞሮ is your future ስለዚህ አንተም ገብተህበት ነገሮችን መስተካከል ካለባቸውም ሰብሰብ ብለህ እንዲስተካከሉ ገቨርንመንትንም ፑሽ ማድረግ ፕራይቬት ሴክተርን ፑሽ ማድረግ ነው እንጂ ተቀምጦ መቀበል ባንተ ህይወት ላይ ባንቺ ህይወት ላይ ትክክል ስላልሆነ more participate አድርጉ more engage አድርጉ and yeah like so ማለት ነው thank you very much and thank you everyone